ከአራት ወር በፊት ደም ግፊት ይመጣብኛል፣ ሊሻለኝ ይችላል ብዬ እየጠበኩኝ ነበረ። ሳየው ለውጥ የለውም። ነገር ግን መጨረሻ ላይ ወደ ልቤ መጣ እና ልቤ በጣም ይመታል። ስለካው ከዘጠና በላይ ይሆናል፣ ሁልጊዜ ማለት ነው። የልብ ምት ደግሞ ቢቻል ከ60 እስከ 85 ነው መሆን የነበረበት። የሆነ ቀን ላይ ከሰዓት አካባቢ ላይ ወደ 135 ደረሰ፣ 135 124 ምንም ስራ ሳልሰራ ምናምን። ከዛ ተነስቼ ተክለ ሃይማኖት ሆስፒታል ሄድኩኝ። ሽንት ምርመራ፣ ደም ምርመራ፣ ኢሲጂ፣ የልብ አልትራሳውንድ፣ ሁሉንም ነገር አዘዙልኝ። ከዛ በኋላ በቃ በጣም እያመመኝ ነው ከዛ የመጣሁት። ጸሎት እዚህ እንዳለ በዚህ አፖስትል ይጸልይ ነበር እና ከዛ የዛን ቀን መጥቼ አፖስትል እንደዚህ እንደዚህ ነው ስል በቃ እንዲህ ነው ያለኝ። እግዚአብሔር ስሙ የተባረከ ይሁን። ስሙ ከፍ ከፍ ይበል። በሱ ያመነ የተደገፈ ምንም ነገር እንደማይሆን ነው ያየሁት። እኔ በጌታ ከሆንኩኝ በጣም ቅርብ ነው፣ ግን በጣም አምናለሁ በእግዚአብሔር። በእግዚአብሔር ስራ በጣም ማምነው እና ከአራት ወር በፊት ደም ግፊት ይመጣብኛል። ሁለት ልጆች ስወልድ አልነበረብኝም፣ ከወሊድም በፊትም በኋላም አልነበረብኝም። ግን የሆነ ቢፒ ይመጣብኛል። ሊሻለኝ ይችላል ብዬ እየጠበኩኝ ነበረ። ሳየው ምንም ለውጥ የለውም። ከዛ በቃ እኔ እንደውም ትቼዋለሁ መታየትም ምናምን የራሱ ይቀንሳል ምናምን ብዬ እየጠበኩ ነበረ። ነገር ግን መጨረሻ ላይ ወደ ልቤ መጣ እና ልቤ በጣም ይመታል እና መለኪያ ስለነበረ ቤት ስለካው ከዘጠና በላይ ይሆናል ሁልጊዜ ማለት ነው። ከዛ ስራ ምናምን በምሰራበት ጊዜ ደግሞ ከመቶ በላይም ይሆናል። የልብ ምት ደግሞ ቢቻል እስከ 85 ከ70 እስከ 85 ወይ ከ60 እስከ 85 ነው መሆን የነበረበት፣ ግን የኔ ሁልጊዜ በቃ 90 ነው የሚሆነው፣ ከ90 በላይ። እንደገና ደግሞ በቃ እንደዚህ ስራ ምናምን በምሰራበት ጊዜ ከመቶ በላይ ነው የሚሆነው። እዚህ ጋር ደግሞ ደረቴ አካባቢ ጋር ደግሞ የሚሰማኝ ስሜት አለ ማለት ነው። እና በጣም ጨነቀኝ። ደም ግፊቱ አለ፣ ልቤ አለ፣ ምንድነው ሊሆን የሚችለው ምናምን ብዬ የተጨናነኩኝ ነበረ። ከዛ በኋላ በቃ በጣም እንትን እያልኩኝ እግዚአብሔር በቃ ያድነኛል፣ እግዚአብሔር እንትን ይለኛል እያልኩኝ ብዙም እንትን ሳልሰጠው ቆየሁኝ ማለት ነው። ሐኪም ቤትም ሳልሄድ ቆየሁኝ። የሆነ ቀን ላይ ከሰዓት አካባቢ ላይ ወደ 135 ደረሰ፣ 135 124 ምንም ስራ ሳልሰራ ምናምን። ልብ ምቴ 135 124። እንደገና ደግሞ እዚህ ጋር የሆነ የመሰማት ስሜት ድምፅ የመቆራረጥ ነገር መጣብኝ ማለት ነው። ከዛ ተነስቼ የት ነው የሄድኩት? ተክለ ሃይማኖት ሆስፒታል ሄድኩኝ ማለት ነው። ከዛ እዛ ሄጄ ሁሉንም ነገር አዘዘልኝ። ሽንት ምርመራ፣ ደም ምርመራ፣ እንደገና ደግሞ ኢሲጂ፣ የልብ አልትራሳውንድ፣ ሁሉንም ነገር አዘዙልኝ። የአልትራሳውንዱ እና የኢሲጂ ወዲያውን ውጤት የደረሰው፣ ደምና ሽንት ደግሞ ቅዳሜ ነው አሉኝ። ሐሙስ ነበር የሄድኩኝ ማለት ነው። ከዛ በኋላ በቃ በጣም እያመመኝ ነው ከዛ የመጣሁት። በልማዴ ደግሞ ብዙ ጊዜ ምን አደርጋለሁ፣ የሆነ ህመም ምናምን ካለ ጎግል ነው የማደርገው። ምንድነው የሚያጋጥመው፣ ምንድነው ትሪትመንቱ ምናምን የሚለውን ሁሉም ነገር ቼክ አደርጋለሁ በራሴ ማለት ነው። ከዛ እዛ ላይ ያለውን ውጤት ኢሲጂ ላይ ያለውን ውጤት ሳነብ ቲ አብኖርማል ቲ አክሲስ እና ቦርደር ላይን ብሎ ተጽፎበታል ማለት ነው። ያንን ነገር ሄጄ ሳነብ አንደኛው የልቤ ሊድ ፖዚቲቭ መሆን ሲገባው ኔጌቲቭ ሆኗል እና አብኖርማል ነው። እንደገና ደግሞ ቦርደር ላይን ማለት ኖርማልም አይደለም አብኖርማልም አይደለም፣ ትንሽ ቆይቶ ወደ አብኖርማል የሚቀየር ነው የልብ ምቷ የሚል አይነት ነገር አነበብኩኝ ማለት ነው። ከዛ በጣም ደክሞኝ ስለመጣው ተኝቼ ጸሎት እዚህ እንዳለ በዘይት አፖስትል ይጸልይ ነበር እና በቃ ልተኛ ብዬ ተኛው። እንቅልፍ አልይዛለኝ በቃ ውስጤ ሂጂ ተነሻ አፖስትል ይጸልይልሽ። ምክንያቱም ከዚህ በፊት ብዙ ነገር በቤታችን ተጸልዩልን ሆኖልናል። ብዙ ነገር የአፖስትል ቃል ሲጸና በቤቴ አይቻለሁ ማለት ነው። ከዚህ በፊትም ባለቤቴ መስክሯልን ያልነበርኩኝም ማለት ነው። ብዙ ነገር ሆኖልናል ማለት ይሄ እንደ ፕሮሞሽን እንዳይመስል ማለት ነው። በጣም ማለት ነው እግዚአብሔር የአፖስትልን ቃል በጣም ሲያጸናው በህይወቴ አይቻለሁ። ከአንድም ሁለት ሶስት አራት እያልኩኝ ማለት ነው። ከዛ የዛን ቀን መጥቼ ትምህርት ምናምን ከተማርን በኋላ በዘይት ሲጸልይ ነበር አፖስትል። ከዛ በዘይት ጸለየ። ከዛ በኋላ ግን ጠበኩት ማለት እስኪጨርስ ድረስ ሁሉንም ምናምን እስኪጨርስ ድረስ ጠብቄው ውሃም ይዤ ነበር እና መጣውኝና አፖስትል እንደዚህ እንደዚህ ነው ውጤቱ እንደዚህ ይላል። ሙሉ ውጤቱን አላየውኝም ግን እንደዚህ የሚል ነገር አንብቤያለሁ ስል በቃ እንዲህ ነው ያለኝ። ዝም ብያቸው
ምንም ነገር የለም ከላይሽ ላይ ሲሄድ አሁን አይቻለሁ ቀድም በዘይ ሲጸልይልኝ ማን እንዲው ነው ያለኝ በቀለል አድርጎ ማን ሰው ዝም ቢያቸው ምንም ነገር የለም ቀድም ከላይሽ ላይ ሲሄድ አይቻለሁ አለኝ አሚን ብዬ የጸልይልኝን ውሃ ይዤ እሱን እየጠጣው ሄድኩኝ በነጋታውም ደሞ እሱን ጠጣው ማለት ነው እና መለኪያው አለችኝ 3 ሰዓት ነበር ከዚህ ሄድኩት 5 ሰዓት አካባቢ ላይ ስለካ 80 ሆኖ ማያቆ 80 ሆነ ወይ አምላክ ተነሰከን ከዛ አሁንም አላመንኩኝም ትንሽ ቆይቼ ደሞ 7 ሰዓት ላይ ሰካታለሁ ስለካ አሁን 70 ይላል አሜን በቃ እግዚአብሔር ተነሰከን ይሁን አፖስትልን እርምይ ባርክልኝ በቃ ዳንኩ ማለት ነው አልኩኝ አሁንም ግን ደሞ አላመንኩኝም በጣት ደሞ እየተሄዳለሁ ፋርማሲ ሄጄ ደሜንም ለለካ ሲሄድ ደሜንም ሲለቆይ ኖርማል ለብምቴም ደሞ 81 ይላል ማለት ነው አሜን ቀዳሜ ዕለት ውጤት ለማየት ሄድኩኝ ዶክተሩ ጋር ገባው እንደዚህ ነው ምናምን ስለው በቃ ችግር የለውም ኖርማል ነው ብዙም የሚያሳስብ ነገር የለውም ኤክሰርሳይዝ አድርጊ ብሎ እሱም ደሞ ካፖስትል ጋር አንድ የሆነ ነገር ተመሳሳይ ነገረኝ አሜን ይሄንን ነው ለመመስከር የመጣሁት እንደውም ሁለት ራሱ ነበር ለመመስከር የፈለኩት ከዛ በኋላም እየሄድኩ ቼክ አረጋለሁ 70 ነው እየሄድኩ ቼክ አረጋለሁ 88 አሜን እና እግዚአብሔር ያፖስትልን ቃል ያጸናልናል አሜን እና ያገልግሎት ዘመን ይባረክ አሜን